የአዋጅ በስመ ውቃበስማአብ ወወልድ ወመንፈስ ቅዱስ አህድ ካሚን እግዚአብሔር አምላካችን የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ልጆች በወደደን ባፈቀረን በሉል እግዚአብሔር ፍጹም ሰላም እንደምን ቆያችው እንደምን ሰነበታችው? አሚን አምላካችን ቅዱስ እግዚአብሔር በምረቱና በቸርነቱ እስከዚህ ሰዓት ጠብቆ በዚህ ሰዓት ተገናኝተን እንድንማማር የፈቀደልን የአባቶቻችን አምላክ አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን ጌታን ያየንባት መስታወታችን ከጌታ ጋር የተነጋገርንባት ቋንቋችን የመዳናችን ምክንያት የሆነች የማምላክ ወላዲታ አምላክ እግዚአብሔር አምላካችን በሰጣት ጸጋ መጠን ስሟ ለዘላለም የተመሰገነ ይሁን ጻርቃን ሰማዕታት ቅዱሳን መላይክት እግዚአብሔር እንዲያገለግሉን ለእኛ የሰጠን አምላካችን ቅዱስ እግዚአብሔር በሰጣቸው ጸጋ መጠን ስማቸው የተመሰገነ ይሁን እንደ እግዚአብሔር መልካም ፍቃድ ለተወሰነች ደቂቃ እንማማራለን የምንማረው የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ ሰባት ከቁጥር 13 ያለውን ኃይለ ቃል ነው ቃሉም እንዲህ ይላል ባኡ እንተ ጸባብ አንቀጽ ይላል ይህንን አይለቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ባኦ እንተ ጸባብ በጠባቡ ደጅ ግቡ ተናጋሪው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን ቃል የጻፈልን ደግሞ ቅዱስ ማቴዎስ ነው ወንጌላዊው ቅዱስ ማቴዎስ ከዐሥራ ሁለቱ ሐዋርያት መካከል አንደኛው ሲሆን አስቀድሞ ስሙ ሌዊ የሚባል ነው በኋላም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙን ቀይሮ ወደ ራሱ ጠርቶት የራሱ ዕቃ አድርጎት እንዲያገለግለው መርጦታል እንግዲህ እግዚአብሔር አምላካችን ማቴዎስን ግብር ከሚሰበስብበት ጠርቶታል የመጀመሪያ ስሙ ሌዊ ከዛ ቀጥሎ ማቴዎስ ነው ይሄም ደግሞ ማቴዎስ ማለት የተመረጠ ማለት ነው እንግዲህ ቅዱስ ማቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ግብር ከሚሰበስብበት ቦታ ተከተለኝ ባለው ጊዜ ስራውን ትቶ ተከትሎታል ከዛም በቤቱ አስገብቶ ጋብዞት በልቶ ጠጥቶ ቤተሰቡን ጥሎ ክርስቶስን ተከትሎ ወጥቷል ማለት ነው ይሄ ታላቅ አባት ወደኋላ ሳይመለስ ወደፊት ጉዞውን ቀጥሎ ለእኛም ደግሞ ከተማረውና በዘመኑ ከነበረበት ሕይወት በእግዚአብሔር መንፈስ ቅዱስ ታግዞ ይህንን መልእክት ጽፎልናል ማቴዎስ እንደዚህ ነው በጥቂቱ እንግዲህ የትምህርቱ መሠረታዊ ዓላማ ደግሞ ጠባበር የተባለውን በጥቂቱ እንመለከታለን እሱም ጾም ጸሎት መጽዋት ነው ይህንን ጌታችን መናኒታችን ኢየሱስ ክርስቶስ በዘመኑ ለነበሩ ለሚከተሉት ይህንን ቃል አስተምሯቸዋል ምን ብሎ በጠበበው በርግቡ ብሎ በዘመኑ ለነበሩ ለነሱ አስተማረ ፍጻሜው ደግሞ ለእኛ ነው ለክርስቲያኖች በክርስቶስ ክርስቲያን በወልድ ውሉድ ለተባልን ለእኛ የተነገረ ቃል ነው ማለት ነው እግዚአብሔር አምላካችን አስቀድሞ ለነቢያት ለሐዋርያት ለመምህራን የቃሉን ምስጢር እየገለጠ እንዳስተማራቸው እኛንም እንዲያስተምረን እንዲመክረን የእሱ በጎ ፈቃዱ ይሁንልን እግዚአብሔር አምላካችን በአንድም በሌላም ያስተምራል የሰው ልጅ ግን አያስተውልም እግዚአብሔር ማስተዋሉን እንዲሰጠን በዚህ ዘመን በዚህ ወቅት ጠባብ የተባለውን ለነብሳችን የሚጠቅመንን የስጋችንን ሀሳብ ትተን ለነብሳችን ሀሳብ የምንሄድበትን የምንንቀሳቀስበትን ህይወት እግዚአብሔር እንዲያድለን የእሱ በጎ ፈቃዱ ይሆንልን እንግዲህ በዚህ በማቴዎስ ወንጌል ምዕራፍ ሰባትን ስንመለከት አብዛኛውን የሚነገረው ከምዕራፍ አምስት እስከ ምዕራፍ ሰባት ድረስ ያለው አንቀጸ ብፁዓን ተብሎ ይነገራል ይሄ ጌታችን መላይታችን ኢየሱስ ክርስቶስ ከእርሱ ጋር የነበሩትን ሁሉ የሚከተሉትን ወደ ተራራ ወጥቶ ሲያስተምር ሲመክራቸው ሲነግራቸው የቆየበት አንቀጽ ነው ይሄ በዚህ በምዕራፍ ሰባትም ሲጀምር አንቀጸ መምህራንም ይላል በአንድ በኩል ምክንያቱም ከቁጥር አንድ ጀምረን ስንመለከት ስለሚፈርዱ ሰዎች ይናገራል አትፍረዱ ይፈረድባችኋል በፈረዳችሁት መጠን ይፈረድባችኋል እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል ያስተምራል ማለት ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማይመለከተን ራሳችንን ማየት እያለብን ሌሎችን እያየን እንዳን ፍርድ ያስተማርበት ከዛ ቀጥሎ ደግሞ ጠይቁ ታገኛላችሁ ፈልጉ ታገኛላችሁ ጠይቁ ይሰጣችኋል በራንኳኩ ይከፈትላችኋል እያለ ጌታችን መላይታችን ኢየሱስ ክርስቶስ በዚህ አንቀጽ ያስተማርበት ነው እንግዲህ ቁጥር 13 ላይ ስንደርስ እንደዚህ ይላል በጠባቢቱ በር ግቦ ወደ ጥፋት የሚወስደው ሰፊ በር ሰፊ መንገድ አለችና ወደ እርሷም የሚገቡ ብዙዎች ናቸው ወደ ሕይወት የምትወስደው በር እጅግ ጠባብ መንገዱም ቀጭናት የሚገቡባትም ጥቂቶች ናቸው ይላል ይህን በዚሁ በማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14 ድረስ ያለውን ኃይለ ቃል ስናይ እንደዚህ ብሎ ይነግረናል አስቀድሞ ከላይ በኩል መጠንቀቅ ያለባቸውን እኛ ማወቅ ያለብንን እየነገረን መጥቶ ነገር ግን በጠባቢቱ በር መግባት እንዳለብን ሰፊው በር ሰፊው መንገድ ለዓለም የተመቸ እንደሆነ ለስጋ ግን የማይመች እንደሆነ ይነግረናል ማለት የሥጋን ሐሳብ የሚያስኬድ እንደሆነ ሰፊው በር ጠባቡ ግን ለነፍስ ብቻ የተመቻቸ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል ከዚህ በኋላ በዚህ በሰፊው በር የሚገቡ ብዙዎች ናቸው ብዙዎች ናቸው መንገዱም ሰፊ ነው ነገር ግን በጠባቡ በር የሚገቡ የተመረጡ ናቸው እነሱም ጥቂቶች ናቸው ጌታችን መላይታችን ኢየሱስ ክርስቶስ እንዳስተማረው የተጠሩ ብዙዎች ናቸው የተመረጡ ግን ጥቂቶች ናቸው እንዳለ መንግሥተ ሰማያትም ለጥቂቶቹ ለተመረጡት ከአምስት ገበያ ህዝብ የእግዚአብሔር ቤተሰብ ሆነው ተመርጠው የቀሩት መቶ 20 ቤተሰቦች እንደሆኑ ስለዚህ መንግሥተ ሰማያትም በቃሉ ለሚኖሩ በእግዚአብሔር ቃል የሚኖሩ እሱን ተስፋ አድርገው በሕይወታቸው እሱን አስቀድመው ለሚኖሩ የተዘጋጀች እንደሆነች ሲነግረን በጠባቢቱ በርግቡ ብሎ ጌታችን መድይታችን ኢየሱስ ክርስቶስ አስተምሮናል እንግዲህ ይህንን በማቴዎስ ወንጌል አሁን ያነሳነውን ዐራ3ት ላይ ያለውን እንደገና ደግሞ በጠባብ በርና በሰፊው በር አያይዘን ለትምህርታችን እንዲጠቅመን የምንመለከተው በሉቃስ ወንጌል ምራፈ 16 ከቁጥር 19 እስከ 24 ያለውን እንመለከታለን ይሄም ስለ አላዛር እና ስለ ባለጠጋው ሰው ይናገራል ይሄንን የመጽሐፍ ቅዱስ ክፍል ደግሞ ታላቁ የቤተ ክርስቲያናችን አባት ዮሐንስ አፈ ወርቅ ደግሞ ተርግሞልናል የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ያለውን የቤተ ክርስቲያናችን አባት ታላቁ ቅዱስ ዮሐንስ አፈ ወርቅ በርና በሰፊው በር አያይዞ ተርጉሞ ነግሮናል እንግዲህ ያ ቀጭን የተልባ ልብስ ቀጭን የተልባ ግር ጫማ ያደረገ በቤቱ ያማረ በቤቱ ብዙ የሞላለት የተደላደለ ሰው እንደነበረ ነገር ግን አላዛር የሚባል በቤቱ በር በደጁ ወድቆ ያለ ሰውነቱ ቆስሎ የሚጠይቀው ያጣ የሚበላውን አቶ ሰውነቱን እንኳን መንከባከብ ያቃተው ሰውነቱን ውሾች መጥተው የሚልሱለትን የዛን ሰው ታሪክ ዮሐንስ አፈወርቅ አያይዞ ይነግረናል እንግዲህ በእነዚህ ሰዎች ታሪክ ላይ እንድንመለከት ያደረገን ዋናው ነጥብ ምንድን ነው ጠባቡ በር የተባለው ያ በበሩ በባለጸጋው በር ላይ ተኝቶ የነበረ ብዙ ግፍ ብዙ አመፃ የደረሰበት በተንደላቀቀ ህይወት የነበረው ያ ባለ ደግሞ በቤቱ ሲወጣ ሲገባ ዞር ብሎ እንኳን ያላየው እንደሆነ መጨረሻ ላይ ሁለቱም እንደሞቱ ይነግረናል ይሄ በሰፊ በር የሄደው የተመቸው የተደላደለለት ያ ባለ ጸጋ ሰው ነገር ግን ደግሞ የሚበላው ናቶ። ሰውነቱን እንኳን መንከባከብ ያቃተው አላዛር በጠባቡ በር የሄደ ሁለቱም በሰማይ እንደሚገናኙ ይነግረናል አላዛር በአብርሃም እቅፍ ያ ባለጸጋ ደግሞ በሲኦል ሆኖ በመካከላቸው ትልቅ ርቀት ትልቅ ገደል ተፈጥሮ ነገር ግን ያ ባለጸጋ አላዛርን ወደ ላይ ተመልክቶ አብርሃም አባቴ ሆይ አጠገብ ያለው አላዛር በእጁ በጣቱ ውሃ ነክሮ ምላሴን እንዲያርስልኝ ፍቀድልኝ እያለ ይጠይቅ ነበር አባታችን አብርሃም ምን አለ አንተ በዓለም ሳለ አንተ በተመቸ ጊዜ ያን ጊዜ አላየሁም አልተመለከትከውም በዛ በነበርክበት ዘመን የሚገባህን አግኝተሃል አሁን ያንን ጊዜ አልፈ ወደዚህ መጥተሃል በዛ ላሳለፍከው ነገር ይሄ ላንተ የዋጋ ተሰጥቶኋል አላዛርም በጠባቡ በር እንደሄደ ያ የደረሰበትን በዓለም የደረሰበትን መከራ ሁሉ አልፎ አሁን ግን በአብርሃም እቅፍ እንደተቀመጠ ይነግረናል ጠባቡን አንቀጽ ጠባቡን በር ተቋቁሞ ወደ እግዚአብሔር ተመልክቶ በደረሰበት መከራ ስቃይ እግዚአብሔርን ሳያማር ወደ ታላቁ ወደ እግዚአብሔር መንግስት ወደ አባታችን ወደ አብርሃም እቅፍ ወደ ቅዱሳኖቹ እቅፍ እንደገባ ይነግረናል ያ ባለጸጋ ሰው ግን በዓለም የደላው በዓለም የተመቸው መጨረሻው ግን ያላማረ ስለዚህ ዮሐንስ አፈወርቅም እንደዚህ አይነቱን አብልጦ ይነግረናል በምድር ያለንን የሚያልፈውን በአደራ የተሰጠንን ባለጠግነት ቢሆን በአደራ የተሰጠን በሆነ ጊዜ የምናጣው ደግሞ ድህነትም ቢሆን ለተወሰነ ጊዜ ያሌለን ሰርተን የምናገኘው እንደሆነ በእነዚህ መካከል ግን እግዚአብሔርን መርሳት እንዳሌለብን ዮሐንስ አፍ ወርቅ ይነግረናል ስለዚህ እግዚአብሔር ቤተሰቦች እኛም ከዚህ ነገር የምንማረው ነገር ቢኖር ጠባበር የተባለው የነብስ ዋጋ የነብስ ጸጋ ለነብስ የሚሰጠው ነገር ይሄ ጠባበር ነው ይሄ ጠባበር ለነብስ ድሎት እንጂ ለስጋ የማይመች ለስጋችን የማይጠቅም እንደሆነ ይነግረናል ማለት ነው ጠባበር የተባለው ከዛም አልፎ ባለጸጋን ጹም ድሃውን ደግሞ መጽውት ማለት ለባለጠጋ ጠባበር መጾም ነው ለድሃው ደግሞ መስጠት ጠባበር ነው ሰፊው በር ደግሞ ለባለጸጋ መስጠት ነው ለድሃው ደግሞ መጾም ነው ስለዚህ ጠባብ በር የተባለችውን በጾም በጸሎት የምናገኛትን እግዚአብሔር አምላካችን ሰጥቶናል ማለት ነው ስለዚህ ጠባብ በር ያለው ፍቃደ ነብስን ሰፊ በር ያለው ደግሞ ፍቃደ ስጋን እነዚህን ድል አድርገን በጠባቡ በር መሄድ እንዳለብን አንድም ጠባብ በር የሚለው ደግሞ እዝራ በራእይ ያያት የነብስን ዋጋ የምታሰጥ ለተመረጡ የምትሰጠው ያቺ የመንግስተ ሰማያት በር በጽርቅ በእግዚአብሔር መንገድ የምታስኬሄደው ያቺ ጠባብ በር እንደሆነች እንመለከታለን ማለት ነው ስለዚህ እግዚአብሔር ቤተሰቦች ሁላችንም ባለን ዘመን ሁሉ ጠባበር የተባለችውን ጾም ጸሎት ምጽዋት ስንሰጥ ቀኛችን የሰጠውን ግራችን ማየት እንዳሌለበት ደግሞ ስንጾም ለሰዎች ብለን መጾም እንዳሌለብን ስንጸልይ ደግሞ በሰው ፊት ልንታይ መጸለይ እንዳሌለብን እነዚህን በጠባብ በሮች ሄደን ለስጋ ሳይሆን ለነፍስ በሚመች መንገድ ሄደን ለነፍሳችን ዋጋ እንድናገኝ እግዚአብሔር አምላካችን ይርዳል ለዚህ ነው በጠበበው በር ግቡ በጠባቡ በር የሚገቡ የተመረጡ ጥቂቶች ናቸው በሰፊው ግን የሚሄዱ ብዙዎች ናቸው ሰፊው የሚባለው ዓለም ለስጋ ምቹ ነው አለም ደግሞ ጠባብ እንደተባለው ለነፍስ አይመችም ይህንን አውቀን በጠበበው በር እንድንሄድ እግዚአብሔር አምላካችን ይርዳን በጠባቡ በር ሄደን ንስሐ ገብተን ራሳችንን ለካህን አሳይተን ጾመን ጸልየን ከእግዚአብሔር ጋር ተነጋግረን ጾም ብሂል ተናግሮቱ ለእግዚአብሔር ጾም ከእግዚአብሔር ጋር የምንነጋገርበት መንገድ ስለሆነ ቋንቋ ስለሆነ በጾም በጸሎት ወደ እግዚአብሔር ተመልሰን በጠባቡ በር ገብተን ስጋውን በልተን ደሙን ጠጥተን የዘላለም ህይወት እንድናገኝ እግዚአብሔር አምላካችን ይርዳን እግዚአብሔር አምላካችን ፍጻሜያችን ያሳምርልን ወስባት ለእግዚአብሔር ይቆየን うん。